አብዛኛውን ጊዜ ደጋግማችሁ የምትሰሙት ነገር አለ the key to success ወይንም ደሞ የስኬት ቁልፍ አሁን ግን እኔ ማጫውታችሁ ወይንም እኔ እንድትረዱት መፈልገውና በደም ባርኬ ማብራራላችሁ ነገር the key to success ብቻ ሳይሆን master key ቢያለው ዋናው ቁልፍ ሆኖ ሊያገለግልላችሁ ይችላል thinking grow rich የተሰኘው መጽሐፍ ላይም ቢሆን ወይንም ሌሎች በአካል ያስተማርኳቸው ቦታዎች ላይ positive mental attitude በአማርኛ ፈጁ አዎንታዊ የአእምሮ አመለካከት ምን ያህል ህይወታችንን ሊያሻሽልና ሊቀየርልን እንደሚችል ተናግሬያለሁ በእናንተና በዋናው የህይወት አላማችሁ መካከለ ያለውን gap ወይንም ደሞ ክፍተት በደንብ አርጎ የሚያጠብና በማከላችሁ ያሉትን እንቅፋቶች እንዳለ የሚያጸዳላችሁ መሳሪያ ነው ስለዚህ positive mental attitude በጣም ጠቃሚ እንደሆነ ተረተናል ስለዚህ እናንተም positive mental attitude እንድታገኙ የሚረዷችሁ ነገሮችን እዚህ ጋር አጋራችኋለሁ ማለት ነው እንደዛ ነው መንገደለው እስከዛሬ ድረስ ብዙ የሰክሰስ መጻፎችን ወይንም ደሞ ስኬት ላይ መሰረት ያደረጉ መጻፎችን ጽፌያለሁ ያው በዋናነት የሚታወቀው thinking grow rich የተሰኘው መጻፌ ነው እነዚህንም የስኬት መጻፎች ጽፍ አርጌ ማላቀው አንድ ነገር አለ አንባቢዎች የሚፈልጉት ነገር እንዴት ማግኘት እንደሚችሉና እንዴት ማሳካት እንደሚችሉ ነግራቸዋለሁ በተጨማሪም ደሞ ያንን ነገር እንዴት ማድረግ እንደሚችሉ መንገዱን አሳያቸዋለሁ መንገዱን ሳላሳያቸው ዝም ብዬ ይሄንን ብቻ አድርጉ ይያልፍ ያላቅም ስለዚህ ዛሬም positive mental attitude እንዴት ማግኘት እንደምችሉ በብዙ ዝርዝሮች እየበተንኩ አስረዳቸዋለሁ ማለት ነው እንደማንኛውም ነገር ግን ይህ መረጃ እናንተ አይምሮ ውስጥ ከገባ በኋላ መረጃውን ለተጠቀሙት ዝግጁ መሆን አለባችሁ ዝግጁ ላልሆነ ሰው ይህ ምንም ማለት አይደለም ተረት ተረት ብላችሁ አስቡት ምንም አትጠቀሙበትም ህይወታችሁም ሊለወጥበት አይችልም ስለዚህ ዝግጁ የሆነ ህይወቱን ማሻሻል የሚፈልግ ሰው እነዚህን ነገሮች ስፔሲፊክሊ ማድረግ አለበት በጣም መሰረታዊና ቤዚክ የሆኑ ነገሮች ናቸው ስትሰሙትም እንዴ ይሄንን ማሰምቻለሁ ልትሉት ይችላላችሁ ግን መተገብሩት ነገር አይመስለኝም ለዛ ነው ደግሞ እዚህ ዓለም ላይ ተላላቅ የሚባሉ ሰዎች አንድ የሚያስወግዱት ነገር አለ በጣም በተናንሽ ነገሮች መጨቃጨቅና መከራከር ከሌሎች ሰዎች ጋር መቀያየም በሌለባችሁ ጉዳይ ልትቀያየሙ አይገባም የህይወታችሁን ትልቅ ዓላማ ያሳደዳችሁና እሱን ለማሳካት እየሞከራችሁ ከሆነ ከሰዎች ጋር ያላችሁንም ግንኙነት በደንብ አርጋችሁ ልትጠብቁ ይገባል ከሰዎች ጋር በመታወሩበት ጊዜ አንድ ልብ የምትሉት ነገር አለ እነሱ እናንተ የምትፈልጉት ነገር እየተናገሩ ወይንም ደግሞ ሊያስቀይሟችሁ እየሞከሩ ከሆነ በእነሱ አይምሮ ውስጥ ሆናችሁ ቁጭ በሉ በቃ እነሱ ያጋጠማችሁ ያለውን ከባድ ነገር እያሰባችሁ አያልፈርድበትም በእነዚህ ጉዳይ ነው እንደዚህ እየተፈጠረ ያለው ለዚህ ነው እንጂ ይህ ሰው በጣም ጥሩ ሰው ነው ያላችሁ እለፉ ብዙ ነገሮችን ይቀየርላችኋል ሁለተኛው ነገር ደግሞ ለአይምሯችሁ ስርዓት አበጁለት ማለትም አይምሯችሁ ጧት እንደነቀል ይከተሉ የሚገባው ሲስተም ሊኖር ይገባል ምን አይነት ሲስተም ካላችሁ positive mental attitude አችሁን በደንብ አርጋችሁ አስጠብቃችሁ ምታስቀጥሉበት ሲስተም በማንኛውም አይነት ሁኔታ ውስጥ positive ሆኖ ሊጨርስ ይገባል ጧት ይነሳል positive ነው አይምሯችሁ ማታም ሲተኛ positive ነው ውሏችሁ ምንም አይነት ውሎ ሊሆን ይችላል በዛ ሰዓት አይምሯችሁ positive ሊሆን ይገባል ሌላኛው በጣም ቁልፍ ነገር ብዬ ማስበው ራሳችሁን ለሰዎች መሸጥ ልመዱ ነገር ግን ሳይታወቅባችሁ ይህ በጣም ትልቅ ጥበብ ነው እንዴት ነው ሳይታወቅብኝ ራሴን ልሸጥ ምችለው ካላችሁ ምሳሌን እየሰጣችኋለሁ እናንተ ከሰዎች የምትጠብቁትን መልስ እንዲሰጧችሁ ከፈለጋችሁ እናንተ እነሱ ወደዛ መልስ እንዲመራቸው የሚያረጋቸውን ጥያቄዎች ጠይቋቸው እናንተ ያላችሁን ችሎታ ማሳየት የምትፈልጉ ከሆነ ያንን ችሎታ ልብ እንዲሉ የሚያስደረግ አይነት ጥያቄዎችን ጠይቋቸውና እነሱ መልሰው የሆነ ጥያቄ ስጠይቋችሁ ስለ ችሎታችሁ መግለጽ ትጀምራላችሁ ስለዚህ ሁልጊዜም ልታስታውሱ የሚገባው ነገር እናንተ ስለ ችሎታችሁ አታወሩም እናንተ ማውራት ስለምትፈልጉት ነገር እነሱ እንዲጠይቋችሁ ታረጉና ከዛ እናንተ ተመለሳላችሁ ትናንሽ የሚባሉ ክርክሮች ውስጥ ምራሳችሁን አታስገቡ የለልተኛ ብትሆኑ ይሻላል በጣም ስትበሳጩና ስትናደዱ ደግሞ መሳቅን ልመዱ በጣም ጥሩ ሳቅ ያስፈልጋል አሁንም ደጋግሜ የምለውን ነገር አዳምጡኝ positive mental attitude ማለትም ደግሞ በማንኛውም ጊዜ ሰው ልጅ ሊበሳጭ ይችላል ነገር ግን ከዛ ብስጭት ስሜት ባንዴ ነቅሎ እንዲወጣ ነው የምንፈልገው ለዚህም ነው ስትናደዱ ሳቁም ምላችሁ ወዲያውኑ ወደ positive ነገር መለወጥ አለባችሁ በተጨማሪም የሰውነታችሁ biochemical ባንዴ ይለወጣል የደስታን energy vibrate ያረጋችሁ ከሄዳችሁ ደግሞ ደስታን ማየት ብቻ ነው የምትችሉት ሌላኛው በጣም አስፈላጊ ነገር በየመጣረው ምን መሰላችሁ አጣጣው ማመስገን መጀመር ማለትም ምታመሰግኑት በህይወታችሁ ለተፈጠሩት ጥሩ ነገሮች ሳይሆን ተፈጥሯሉ ብላችሁ መታሰቡትን መጥፎ ነገሮች ወይንም ደግሞ ውድቀቶቻችሁን የለት ተለት ፈተናዎቻችሁን ያጋጠማችሁ ያለውን መሰናክል እየተቀሳችሁ ማመስገን አለባችሁ ፈተና ካለ
አለ ከባድ ጊዜ ካለ ሁሉ ጊዜ መስጋና መኖር አለበት እስከዛሬ ባለፋችሁበት መንገድ ባታልፉ ኖሮ ዛሬ የሆናችሁትን ሰው ልትሆኑ አትችሉም ምናልባት እናንተ በህይወት ማግኘት የፈለጋችሁት ነገር በጣም ትልቅ ነገር ከሆነ ያንን ነገር የሚያገኝ ሰው ለመሆን ደግሞ ግዴታ አስከውን ያለፋችሁትን ፈተናና ከባድ ጊዜ ማለፍ ይጠበቅባችሁ ይሆናል ማን ያውቃል ፈተና መሰናክል ከባድ ጊዜ አስጨናቂ ጊዜ እነዚህ ሁሉ ነገሮች እናንተ ለጠየቃችሁት ነገር የሚያዘጋጃችሁ ናቸው ቀናችሁን ከመጀመራችሁ በፊትም በቀናችሁ ውስጥ ይፈጠርልኛል ይሳካልኛል ብላችሁ ለምታስቡት ነገርም ቀድማችሁ ምስጋናን አቅርቡ ዛሬ ምናልባት የሥራ ቃለ መጠይቅ ወይንም ደግሞ ጆብ ኢንተርቪው ልትሄዱ ይሆናል እነሱ መስማት የምትፈልጉትን ነገር ባይምሯችሁ አስቡና ያንን ነገር ስላሏችሁ አመስግኑ ስራውን ስላገኛችሁ አመስግኑ ምክንያቱም እናንተ ኤክስፔክት ያደርጋችሁ ያላችሁትን ወይንም እየጠበቃችሁ ያላችሁትን ነገር እንዳገኛችሁት ያመናችሁ ነው ከእናንተ የሚጠበቀውን ነገር በደንብ ጨረሳችኋል ማለት ነው ሌላ ተጨማሪ ነገር ምን ያስፈልጋል አሁን በህይወታችሁ ያጋጠማችሁ ያሉት ችግሮች ሊኖሩ ይችላሉ እነዛንም ችግሮች ሌብል አርጋችሁታል ችግሮችን መፍታት የምትችሉበት ጎንና መፍታት የማትችሉበት ጎን ማለትም ካጋጠማችሁ ችግር ውስጥ በእናንተ ቁጥጥር ስር መሆንም ይችላል እናንተ ቁጥጥር ውጪ የሆነ ነገርም አለ ስለዚህ እናንተ ቁጥጥራችሁ ባለበት ቦታ ማለትም እናንተ የሆነ ነገር ማድረግ የምትችሉበትን ችግር በራሳችሁ መንገድ እንደምንም አርጋችሁ ፍቱት ምክንያቱም አቅም አላችሁ በቁጥጥራችሁ ስር ነው በቁጥጥሬ ስርም ቢሆን ምንም ላረጋው አልችልም ብላችሁ ልታስቧችሉ ስለ አንድ ችግር የሆነ እናንተ መስራት የምትችሉት ነገር ይኖራል ያቺን ነገር ብቻ አድርጉ ችግሩን ሊፈታው ይችላል ላይፈታውም ይችላል ማንንም አያውቅም ነገር ግን እናንተን ሐላፊነት ተወጣችኋል ማለት ነው ይሄንን ነገር በችግሮቻችሁን ብቻ እንድታስቡት አልፈልግም አጥብቃችሁ የምትፈልጉትም ነገር ካለ እናንተ ስትመለከቱት ምንም የማይያዝም አይጨበጥ ቢመስልም ወደ ፍላጎታችሁ የሚያደርሳችሁ የሆነ ነገር ይኖራል ያቺን አንድ ተግባር ብቻ አድርጉ የቱጋ ቆማችሁ እንዳላችሁ አናላይዝ ማድረግ አያስፈልግም እናንተ ብቻ ማድረግ ያለባችሁ መንቀሳቀስ ነው ትንሽዬ ተግባር ትንሽ እናንተን ወደፊት ገፍተር የምታረግ ነገር ታስፈልጋችኋለች በእናንተ በኩል ያለውን ነገር ብቻ ከተወጣችሁ ሌላው ሁሉም ቦታውን ይይዛል ምክንያቱም ከእናንተ ቁጥጥር ውጪ ያለውን ነገር በፈጣሪ እጅ ስር ነው እሱም ደግሞ ሁሉን ነገር ማስተካከሉ አይቀርም ሌላው የህይወት ቁልፍ ነው ብዬ የማስበው ነገር ለስኬት ብቻ አይደለም ለማንኛውም ነገር ይሆናል በህይወታችሁ አንፕለዘንት የሆነ ኤክስፒሪየንስ ይኖራችሁ ወይንም ደግሞ እናንተ ማትፈልጉት የሆነ ተሞክሮ ሲገጥማችሁ ወዲያውኑ ነው ያንን ኤነርጂ ተወስዱትና ወደ ፖዚቲቭ አክሽን መለወጣለብ ባችሁ እናንተ የተሰማችሁ ስሜት ነው እናንተ ደግሞ ምላሽ መስጠት በፖዚቲቭ ወይም አውንታዊ ተግባር ነው ሁለቱ አንድ ላይ ሲገናኙ ደግሞ ምን ይፈጠራል ፖዚቲቭ ሜንታል አቲቲዩድ ምክንያቱም ምን ጊዜም ኔጌቲቭ ስሜት ሲሰማችሁ እናንተ ተግባርም የሆነው አውንታዊ ነገር ከሆነ ያ ነገር ብልጫ ይኖረዋል ይህንን ሜቶድ ወይንም ደግሞ ይህንን ዘዴ የእናንተ ቋሚ ሲስተም አርጉት አንድ ነገር በጣም ካበሳጫችሁ የሚሰማችሁ ኔጌቲቭ ስሜት ነው እናንተ ደግሞ ኮምባት ልታረጉት የሚገባው ወይንም ደግሞ ልትጋፈጡት የሚገባው በፖዚቲቭ አክሽን ነው ስለዚህ አውንታዊ ተግባራችሁ ምን ይሆናል ማረግ ስለምትፈልጉት ነገር ማሰብና ያንን ነገር ማድረግ ወይንም ደግሞ የህይወት አላማችሁ ላይ ፎከስ ማድረግ ይህ በጣም ቀላሉ መፍትሄ ነው ለምን ያህል ጊዜ ነው ትኩረት ሰጥቼ ቁጭ ምለው ካላችሁ 5 ደቂቃ ብቻ ከዛ በኋላ ያ አሉታዊ ስሜት የተባለው ነገር ጠፍቶ ይሄዳል ይህንንም ቋሚ ባህሪያችሁ ለማድረግ ወይንም ደግሞ ይህንንም በደንብ አርጋችሁ ሲስተማችሁ ውስጥ ለማስገባት በመጀመሪያ ደረጃ ፕሌዘንት እና አንፕሌዘንት የሆኑ ኤክስፒሪየንሶቻችሁን ሪኮግናይዝ ማድረግ አለባችሁ እናንተ የምትፈልጉትም የማትፈልጉትም አይነት ነገር በህይወታችሁ ይፈጠራል እነዛ ነገሮች ሲፈጠሩ በስሜት መልክ እናንተ ውስጥ ይቀመጣሉ ስለዚህ እነዛን ስሜቶች ለይቶ ማየት ማለት ነው በየቀኑ የሚሰማችሁን እያንዳንዱን ነገር ልብ እያላችሁ ስትመጡ የትኛውም ስሜት አያመልጣችሁ ሁሉም በቁጥጥራችሁ ስር ነው በዛን ሰዓት ሁሉንም ነገር ማስተካከል ትችላላችሁ የተሳሳተውን ወይንም ደግሞ የማትፈልጉትን ኤክስፒሪየንስ በበጎ ተግባራችሁ እየሻራችሁ ትሄዳላችሁ የምትፈልጉትም ተሞክሮ በልቦናችሁ ውስጥ እየቀረ ከሄደ በጎ ነው በዛው መቀጠል ማለት ነው አሜሪካን ሞቲቬሽናል ስፒከርና ሰልፍ ሄልፕ ኦተር ናፖሊዮን ሂል ስለተከታተላችሁ አመሰግናለሁ ቻው